Mind the Jaljano photo. Cabo to Portugal, Ebeo, Magreme, Cuba Fili, Figueroa, Magrem, Malomo, was in Sin, Portugal, the Cuebeo, is was in Salas, like a Yolishkin, Magrem, Avinzo Manihok, Cabo is Beo in Gomul. बाज मरो के शिकाव करे मो बेने शिकाव करे मोरे का कदम बेबी सुका मीनो के शिकाव बाज शिकाव रस मने मुल बाज मन डोम विता ला रे ठीक है बाज जुजी सेटिंग जान तलम रे ओसानो हने का वेद चो गुड तमलकाजु चिंगरी याव ብርቱካንን በእናንተ እርዳታ ከጎዳና ላይ አንስተን በዚህ ጎርፍ ከዚህ ውርጭ አሁን ራሱ ዝናብ እየጣለ ነው ያለው እኛ እንዲደረበንም በጣም እየበረደ ነው ያለው እኔና ወንድሜ ፊሊፖስ ሌቦና ፍቅራ በዚህ አለ እነሱም በሌላ ባጃጅ አስገብተን እኛ ደግሞ እየተከተልን ወደ ቤታቸው እየሄድን ያለ ነው ቤታቸው ላይ ያለው ሁኔታ ለእናንተ እንደምናሳውቅ ተስፋ አደርጋለሁ በቋምነት ያው ኢምፓወር ለማድረግ አቅም ግንባታ ለማድረግ ነው ሙሉ ሙሉ ምን እንደምናደርግ ባናውቅም በዚህ ሰዓት በእናንተ እርዳታ ብዙ ነገር እናደርጋለን እዛ ስንደርስ ደግሜ እመጣለሁ እንግዲህ ማለውም ለለንቻም ነው ኢለጌ ነው ባጃጅ አይሱዮሜ ኔስካ ኬንኔስ ተመሉም የምንነክ ኢለጌ ነው ባጃጅን ተቸገራችሁ አይደል በዚህ ጭቃ አይዟችሁ ፈራ ወምኩት ማለት ጎግሚ ሀው ማለውም የምንነክ ኬን ሶሮ በርነት ተምን መስቶ ይወክ ገተም ማን እንጫ አኩቶ በል ጎጎ ገተም በይንስ ማን እንጫ አኩ ይተማከራ ወጨሞክ የወሸሪም ቆፈንቶታ ንም ሀንቆጫ ምስን ስነን ማለውም ቆስነን አንሶም ቢቅን ምን ማለውም አንፋክና ይወሩሞ ዞም እንዳ ያለነ ኦነት የት አካባቢ ነው ደረሰን አሸንዳ ደርሰናል ዮሳና ወይ ወጨሞ ከተማ ይወጣን ያለንበት ሁኔታ ነው ያለው በባጃጆች እየሄድን ነው ግን ለመመለስ አስቸግር አይቀርም ኦሶ ፈያዋን ጥም ያዳልጣል ብቻ አው ቦምቤስ ዋ እነት አሸንዳ ኢየሱስ አጥር አቡ ሎማ ይሞይሶም ዋ ሰነይ እንኩ ታጥቅ ሰነይ ወለ አቡ ሎማ አሸም አሸም ሰርቬይ በጣም አኮ ምነው ምሄንት ነው ዋቸም ቤሮ ካስቀርኩት ቶይቶ ነበያት ክብራትና ክብራን አሁን እንግዲህ እየደረስን ያለንበት ሁኔታ ነው ያለው ጠበብ ያሉ መንገዶችን እንዴት ነው ሞላኒ እስቲ እነማን እንዳለን እንድትመለከቱ እዚህ ጋር አብርሃም ቤት ወቆ ከነ ምግራብ ተስፋ ምግራይ ወቆ እለ ቤት ምገነ ወደ ፎቶ ሞላ ካላ ካምፔም ካቤራ ወገን ፎቶ ለወከታ ሞሞ ወገን ባላጆ ሾ ቤት እቺ ውሽሽ ወጭቶ ሮሮ ኮፌሳ ሊቶር ኮ ሆር ሆር እይ እሺ ኮኮ ካነ ዋ ወይተን እሺ ኦል ዋራ ካምቤ ጎጉ ዋራ ኮይ ጀርቆ ጎሪያ ወቆ የደረስን መሰለኝ አንፋትን ዋለው ኦ አወንስ ከባ አንበሶች ኑ አንዴ ተራመድ ቄሎ ዮ ቄሎ ተክ ኑ እገታ ከን እንደ ካም ባጃጮስ አመዲ ሰለ ፊሊፕ ዋስሎይ ሽለ ቢኢነራ ወላ ኮጀር በቅቱ ወራ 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 ወራ
ሞራ ፍሪ ሞጋ ራስ ነው ከዛ ታጀክቲ ቾፋን ሪት ኦ ታዋል ዮሞ እዚ ለላ ለክቲ ነገ ይኒ ከዛ ፍሪ መስዮ ወስ ማለት ይተማኒ ወለን እንጃ ግን ከመንም ምን ነው ምን ነገ ተው ማን ነው አራራ ቆላስን ከይሞ ይሶም ነስን ቢሲን ደሞ ከነ ኪኑ ይከነ ተበየነ ኮካ ኮች ኢል ምን ያከው ወይ ደከም ወይስ መስሎ ወይ ለሳ ነስ ኮከስ ዋላ ዋላ ከበየ ነራ መንሶሞ ለም ፍቱ ነንሶ ውኖም ወሽ ማሽኮምም ተበየ ፍታ ባላ ሲዶ አንኒ ለቦክ ነስ ውኖም ማይን ኩጭ ኢሉ ከባ ከለማ ከነስ ከደደናተም ቂድ ሾል አጋ ካውስ ካለማሪን ሲሷማ ቶምብር ለቤብር ፈታው ሰንተንቶት ካውስ አጎ ጀብ ሶድ ሜ ኢነን ፈይ ሶበ ኢንካ ሚኒንግ ፈዮ ሚመስተን ካውስ አጎ ጀብ ፈይ ዝንተንቶት ኤብኪን አትካው ካውስ ካለማሪን ሲስበራሲ ማናን ቀም ይሐራ ሚሞገን ተኖ ካለማሪን ሲሷ አውዲ ማን ማትማትሉ ቶምብር አማውንት ብራን ደረበን ተኖ ኦክ ኢሱን ጀበቦ ለበጋን ቻዮ ሜቦይ ኦዲነቲ ማሙወይ ማን ካማን ሚሊዮን ሚሊዮን ነም ኮሚነም ፈዮ ራቦ ጋ ኤብኪን ካውስ ካባጎ ጀብ ሶድ ጆይ ኤብኪን ኪዮሲ ዶራስ ሚና ፎቶት እድሎሉች ውኖም ሚን ክራይ ሚን ኮምነስ ሚን ክራይ ሚን ኮም ኩማነን ኡካለኪ እንካንተ ሙዚቃ ጥቶነ ሚን ኮም ክራያ እ አማዲበራሲ ሙን ክራያ ማዶመና አማንዶም ማት ሙቲቻ ሚን ሰፍቶ ጉርባ ሰፍቶነ ማይ ማኖም ኤላ ሰቆስ ምን ዲሲዳ ኪ ኔሮ ዘባዲሲዳ ሎሜም ደደሮ ዘመ ሞናን ካባጣማት ኪያይሰም ከኢያቢታ ሎሜም አይን ደደተሙ ያንተ ጨመደ ጤና አሮ አግብቱ የምበጥን አንተ ጋራም ቆጭ ካባቲም ጉርባቲ ታክሉ ማታከም ቤት ተካ ወደኒ ስለካማ ኢለገነስ ዋላ ክራይሜት ነካም ነስ ተገና ሚንቆምቦ ነስ ለቶሎ ማለ እ ትልሽ ትዮስ ሞራ ትል ሆቴል ወላ ካበዮን ባማርኛ እንግዲህ ለምትሰሙ አድማጮቻችን እነዚህ ህፃናት እንግዲህ አሁን ሆሳና ከተማ ላይ በመናሃሪያ ፊት ለፊት ወይም በረከት ኢንተርናሽናል ሆቴል ፊት ለፊት ነው ያገኘናቸው ራቁታቸውን ተኝቶ ነው ያሉት እንግዲህ የሶስት ልጅ እናት ብርቱካን ዳጎ ማለት እሷ ናት ተኝቶ ካሉበት እሷ ምንም እንኳን ተናለች ብትሆን ለምናም በሌላም በሌላ መንገድ ሰርቫይቭ ማድረግ ትችላለች ወይም መቀጠል ትችላለች ግን የነዚህ ህፃናት እነዚህን ራቁት አስቀምጣ በዚህ ብርድ በዚህ ውርጭ በተለይ ደግሞ ሆሳና በሌላ ጊዜም በሚበርድ ላይ እነዚህን ህፃናት በዚህ ውርጭ ራቁታቸውን ጎርፍ ላይ አስተኝተው መለመን ለነዚህ ህፃናት አሁን ያ ሰላምና በሚታገኘው ገንዘብ ነገ ህክምና ወባ ማሳከም አትችልም ሊታጣቸው ነው ማለት ነው ኢንር ፊቸር ወይም በቅርብ ሊታጣቸው ነው ማለት ነው ለዛ አስቀምጠን ድጋፍ ማድረግ አለብን በሚል ነው እናንተም በኔ በፊሊፖስ ሌቦ እንዲሁም በዶክተር ሀብታሙ ታምራት የተከፈተ አካውንት አለ በሱም መርዳት ትችላላችሁ ስልክ ገዝተን እንሰጣለን በዛ ስልክ እየደወላችሁ ማግኘት ትችላላችሁ መጣችሁ መጎብኘት ትችላላችሁ መርዳት ትችላላችሁ ማለት ነው እኛ መንገድ ነው ከፈተን እናንተ በእናንተ መንገድ ደግሞ ያን ማድረግ ትችላላችሁ የብቂ ሀራም ተከንጎ ሀራም ተከሞ ይኖም ማን ንሰውቴም ካባ አትጋቶ በቺንኮ አትጋቶ በይ የሰራ አን ባሮም ካበየ ነው የነጋቶ ኩዎሳ ነው ነገሮሽ ይነነተ ከየና ፎቶቶ ማራም ነው ይዋላ ራም ነው ከየነ ተፎቶቶ ከየ ፎቶቶ ለባጋተና ካባዲና ኪዲንኮም ቢር ኪን ማናራ ሙብሪሞ ነስ ጎዳኖ ንገገንሰ ማራም ነው ሞክ ካውቲስ ካይ ካሜራ ኢንኪላ ማንን አፊንሶም ንበሽውን ካሜራ ሞዋ ከስክሽቱ ማናራ ሞሞ ይማን ነው አሰው ግሪ ንበዩ ዮኩ ኤብሮዲም ካባኪ ኢና ማተባ ውም ይሆን ወርሞ ንሙይ ጋቶ ኢስ ጎክ ፍቶበስ ሞ ለካባ ነስ ቀውሳ ሙልበ ወንቶ መታፊት ታለ ጋቱኮቴ ሙሉ ተታና ኦብር ማሮሁ ኤዲ ኦበዝ ሚና ፎታ ኦ ሰታይቲ ሳካ ኦስ እደች አላኪ ወግነን ብሩኖ ማማ አማዳ ማታ እደች ኦስን ቢታይ ዳን ድራማ እደች አላ ቢታላ ጋስታቲ ማንሸ ደናም ሳንሸታ ኢስወም አንሽታ እደች ኪወግነን ኢስወን ቢታላ ቂባቱ አላ ለፍታ ደንቷማ ደንቷማ ነዘ እንዳሚንቆም ሰጣ ሀጅታ ከዲክላ ሱምናም ነው ማለት አጣነ ሲታ አጋ ሲሆኑ ሰጣከ ተከበረ መከታከም እንዳው ነው ሞ ይኖም ማነሳውት ይኖ ከሰራ ቁዩ ማን ማስ ዋዋ ኢነዮ ኢኑ ወኩበዮን ዋጎና አማቷሉ ወና ዋጎና ኤሊንቹ ወና ኮየሱስ ወና ኢነራ ማኮኮ ኤ ሐራምኩ ማንን ዋ ሐራሞና ከባደ መዳተም ጓ ሐራሞና ጓማኒ ከኩ ይሄ ለከምስ ጓሶና
o ini katuko kelinche ulewa ba gadam khaba kin unom unaman unon unamanda hane wala uno khabalin wodo wono mo sod wala kin asolu chunda mutana edechalo khabila abila lo kami aye no mo so ma mo sola sim mo sol hundam sod uno khabalin wodo una unamanno እንደ ሰማችሁት ያው በዚህ እየመጣን እንረዳታለን እናንተ መጣችሁ ወሳናና ካበራችሁ ሰዎች መረዳት ይችላልላችሁ ሩቅ አላችሁ ደግሞ በተዘጋጀው አካውንት ስትረዷቸው እኛ ያመጣን እንሰጣቸዋለን ማለት ነው እናደርሳቸዋለን ያረው እጅ ጋር ግን እናመሰግናለን ማለት ነው እናንተንም እናመሰግናለን ባለባጃጆች አድማጭማጭማጮቻችን እንትኮ መሻጠ መድር ላይ ያው እንግዲያም ፈታ ያለን ነው ያረን ያለ ነው ባጃጅ ስለሆነ ያለንበት ያንቀጠቀጠ ያው እየታየን አይደለም ብዙ የኛ መተቱ ብዙም ላይ ታከም ይችላል ቀደም እንዳልኳችሁ ያው እኔ ፊሊፕስ ዳሬ ባመነ ፍቄ አንድ ላይ ያለ ነው ቪዲዮ ትራት የለውም ካቱም እጀ ያንቀጠቀጠ ነው ባጃጅ ስለአለን ማለት ነው ከጎዳና አነሳናት ቀደም እየመረናችሁ እንደነበር ቤቷን አደረስን ቤቷን ካደረስን በኋላ እንደሰማችሁት ያው ቃለ መጠይቅ አድርገናል መታደርበትን ዳርሰናል የቤት ክራይ እንደምንከፍል ልብስ እንደምትቀይር በቃ ባጭ በመንችለው እኛ እንደምንረዳና ሌሎች ሰዎችም እንድረዷት ተናግረናል ማለት ነው ስለዚህ ወሳናና አካባቢያላችሁ መታችሁ ትረዳላችሁ ሌሎቻችሁ ደግሞ በተከፈተው አካውንት በሰውሰውስም በተከፈተው አካውንት ብትልኩ ማንንም በግል ማውጣት ስለማይችል በጋራ ተስማምተን አውጥተን ምናደርገው ነገር ሁሉ እናንተ ያሳወቀን እናደርጋለን ሰው ለመርዳት ብቻ ታስቦ የምደረግ እንጂ ሌላ ምንም ትርፍ የለው ነገር ነው ነን ፕሮፊት የሆነ ነገር ነው የሰብአዊነት ስራ ነው ምንሰራው ይሄ ደግሞ በአብዛኞቻችሁ ጥያቄ መሰረት ነው ብዙ ጊዜ ላይቭ ላይ ሳወራም ስጽፍም ለምንድን ነው መለሰ የተቸገሩ ሰዎችን እዛ አካባቢ እንድንረዳ ማታስተባብሩት የሚል ጥያቄ ተጠይቁ ነበር አሁን ደግሞ ይሄን በማድረጋችንም ብዙዎቻችሁ የብዙ ጊዜ ጥያቄያችንን መልሰሃል ብላችሁ ስለተመሰግኑ ነበርና ያ ምስጋና ለኔ ብቻ የሚገባ ሳይሆን እዚ ካተገበለ የምታዩና እንደገና ደግሞ እዚ ያተገበለ ላል ነበሩ እንደ ዶክተር ሀብታሙ ታምራት ዮናታን አክሊሉ ሳይሆን ዮናታን ዮሴፍ ደረጂ እና ሌሎችም አሉ እና እናመሰግናለን እንኳን ደስ አላችሁ ለማለት ያህል ነው ነገ እሷ ውሸት እንዳታወራና ያው ብዙ ጊዜ በገርስ ስትሬት በገርስ ምንላቸው እነዚህ መንገድ ላይ ለማና የተሰማሩ ሰዎች ከችግራቸው አንፃር ብንዋሽ እንጠቀማለን ብሎ ስለማያስቡ አንዳንድ ውሸቶችን ሊቀላቅሉ ስለሚችል እኛ ተዘጋጅተሽ ታበቁና ታወራለሽ እንረዳሻለን ብለናታል እስቲ በዚህ ልክ ነው እንኮ ምን ትላላችሁ እናንተ ሳውት ተረከሙ እንግዲህ ደናሞ ከመስ ይሄን ከቀደን ይሁን ሰማ አሸን ሰፈርን አሸን ደገጎን እንደለም ለምበይ ከማል አግምራም ከማል ለው ከባደመት ነው መልከ ገጣም ተማንን ከተ ደሞ ከበቃ ሰማት ተዋደው መልከ ከባ አምሙ ከናም ከልጆ ወንዶ አጋት ማተም ማት ማት ማን ነው ሰሞ ሰሞ ና ሶዲንስ ዶኮ ማክሪንካ አወን ሙይ ማነው ማለው ከኑናም ቪዲዮ ነው ወንሱ ሙይ ማለው ማን ይሆከም ተግራብ ይሎሉ ወዳክና ጥንፎም ወይ ንያባይ ማለ አስማሶኔ አፍሱ ማገረ ባንቶና ማገረም ካኒ ያያ አላሚኖና ንያያ ንያዮ ሰራፊኖና ከማሶን እይቱ ተካ አላምተገን አንገስ ይደቁ አንገጭ ይደቁ አባ ይዋ ይዋ ቢዱላ ለኔም ከየም ዳሩ ለኔም ተከው እንደም ገለጥና አንሶ ከበዮኔም አንያባዩ ዶክተር አፍቲአም ዮኒያን ደረጃ ሙልከኔም ሱም ከበወሽ አንም ታንከን ብሪያም ዶክተር አፍታሙ አባባ ሙንዲ በራፍቲ ከኔ ጋር ተከን እንደም ገለጥኖ ማራካ ሐራም ተካ ምክና አራ ገለጥኖ አንያባይ መለይ ገለጥቶም 40 ምንጭ ኤቄ ዶሊዋታ ተዋጨው ነው ሃው ነሶ ነው ቦታ ማክርባንቶና ማክሊሎና ማቴይሮን ኮቶኮ ክርባንቶ ማለት ያከም ሰውቴን ተሰውቴ ቢብክል አራ ገለጥኖ ኢትኖ አንም ለበከት ገለጥቶም እኔ በአማርኛ ማወራው ለሐዲሳ እና ሐዲሳ ስፒከርስ ለሆኑ ሰዎች እንደገባቸው ነው ተመካከረን ነው እነሱ በሐዲሳ ያው የሚያመሰግኑትን አመስግነው ያለው ነገር እኔ ተናገርኩትና አይነት ነገር በሐዲሳ ተናግረዋል በዚህ አጋጣሚ ያ ሆዴሮን በጣኖ ብለን በወንድማችን ፍቅራብና በወንድም ደረጀ በነሱ ጣንሳሽነት በነሱ ኢኒሼሽን የተጀመረ የትምርት ቤት ግንባታ አለ የበልሎ ወጨሶ ትምርት ቤትን ከመጀመሪያ ደረጃ ወደ ሁለተኛ ደረጃ የማሳደግ ስራ
ተጀምሮ እኛንም መሳተፈው ጥሩ የድን ያለ ነው የምትተባበሩ ተቋማትም ራሳቸውን ግልጽ ያደረጉ ነው እናንተም በዛ ወደፊት በብዙ ነገር እንደምትደግፉ ተስፋ እናደርጋለን ከተባበረን ብዙ ማድረግ እንደምንችል ቋንቋ ብሔር ማንነት ታሪክና ባህል ሳይገድበን ነው የምንረዳው ምናልባት አስፈላጊ ከሆነ እቺን ሴት ከረድተን አንድ ደረጃ ካደረስን በኋላ አስፈላጊ የሆነ ነገር ሁሉ ግልጽ ማድረግ ይቻላል እኛ እዚህ ጋር ይሄንን ስንሰራ ብሔር አልተመለከተንም ባህል ቋንቋ ማንነት ታሪክ አልተመለከተንም ሰው ስለሆነን ብቻ ሰባዊነት ተሰምቶን ያችን እነዛን ሶስት ምስኪን ህፃናት በዚህ በክረምቱ ውርጭ እዛ ስትንከራተት ሰባዊነት ተሰምቶን እየረዳን ያለ ነው ስለዚህ አንደርስታንድ እንደምትደርጉ ወይም እንደምትረዱልን ተስፋ እናደርጋለን አዲሳም ተናጋሪዎች አማርኛም ተናጋሪዎች ኦሮምኛም ሌሎችን በዚሁ መንገድ እንድትረዱን እንፈልጋለን ማጨሰ ኮብክን የንማና ለጳቀለ ቶም አማልስ ማይን እየተታወጨ ቶ ሰብቶ አዲሳ ተከምበዛ ኪንነ ወሻጋ ኮንዲ ማራማናንሱን በኪናት ነውም ቶም አማኔው ኦረን